ለምን ትበታታል? እየመጣው አረን እየመጣ ዲያዩ አረን እየመጣው አረን እንዴ? እሺ ነብስ ግን ለይ ይዘህ ቦታ መሄድ አለበት። ጨዋታ እኔ ወንደሰን እባላለሁ። እሷ ደግሞ ሳምሪት እባላለች። ተዋናዮች ነን። አሁን ምን ሰራው ስራ በሴቶች ጥቃት ላይ ያተኮረ ነገር ነው። ሴቶች ጥቃት ሲደርስባቸው ማን ነው ኃላፊነቱን የሚወጣው የሚለውን ነገር ለማየት ስለተፈለገ ነው። ስለዚህ ጨዋታውን አብረን እንከታተል። ቁሚ እዚህ ጋር አርፈሽ ቁሚ። ትምህርት ቤት እየሄድኩ እኮ ነው። እስቲ አርፈሽ ቁሚ። አርፈሽ ቁሚ። ምን ሆናል? ቁሚ አርፈሽ። ሰው ማለፍ አይችልም? አይቻልም። ለምን? ላናግርሽ ምጃ ሳናግርሽ ነው። ምንድነው የምታናግረኝ? የፈለኩት ላናግር። አረ በእናትህ እስቲ አንተ ስለ ስራት ይነ አንቺ ወቁላልሽ አፍሽና ትከች ቁሚ እዚህ በስራት። ለምንድነው የምቆመው? እማናግርሽ ነገር ትመልሽልኛለሽ? ምንድነው የምታናግረኝ? እማናግርሽ ነገር ትመልሽልኛለሽ? አረ በእናትህ ነው እስቲ ያማ አንቺ በጥፊ እንዳልሽ። ምን ስለሆንኩ ነው በጥፊ የምትለኝ? አርፈሽ ቁሚ። አልቆም። አርፈሽ ቁሚ። ባክዞር በልዛ አንቺ ምታሽ እንዴ? ነይ ወደዚህ። አሁንም ምንድነው ምን ፈልጋ ነው? እሺ ስንት ይዘሽ? ምን ስንት ይዘሽ? ምን አገባ ምን አገባ? እንዴት ነው ምን አገባ? አርፈሽ ቁሚ። የምነግርሽ ነገር ሁሉ በጥፊ ምንድነው ምንድነው ጠይቀኛ። እ ስንት ይዘሽ አለሽ? ምንም አላስኩም። እንዴት ነው ያለሽ? ምንም የለኝማ። እንዴት ነው የለሽ? አንቺ ባክሽ ቁሚ። ቁሚ አፍሽ። ምን ፍጠሪ ነው? ቆይ በቃ ያለሽ እናንቺሽ። ምንም የለኝም። እንዴት ነው የሌለሽ? የለኝም። እንዴት ነው የሌለሽ? እንዴ እሺ አንቺ ምንም የለኝም። አንቺ ምን ነው ማመጣ ያለሽ? ምንም የለኝም። አንቺ ደብተርሽ ነው ስለዋልሽ? ፊትሽ ነው ማበላሽ? ምን ስለሆንክ ያለሽ እናንቺ? ወላጅ ዞር በል ወር ወር። አንቺ ጭንቅላትሽ ነው የምልሽ። እሺ አርፍሽ ቁሚ። ምን ትንትላልሽ? ነይ ቁሚ። ያማል እንዴ? አንቺ ጭንቅላትሽን እፈነክተሽ እፈነክትሻል። ቆይ መሄዳል ሰው ማለፍ አይችልም? አትሺ ለምን ማለፍ ስለማትሺ እፈነክትሻል አልኩሽ። በቃ አንቺሽ ምንም የለኝም። ምን እንዴ ነው ማሪ አይደለሁ እንዴ? ምን ይኖረኛል እንዴ? ነው የሌለሽ? ምንድነው የምፈልገው? እሺ ነገር ገንዘብ? እኔ ገንዘብ የለኝም። ወይም ሀብልሽን ነው የምወስድ። ኧረ እባክህ አንቺ አለሽ ምን የለመድረስ ነው? በጥፊ እንዳልልሽ። አርፈሽ ቁሚ። አርፈሽ ቁሚ። አልቆምም። ምን ታመጣለህ? ልቀቀኝ። ምን ቆይ ምንድን ነው የምትይው? አንተ ራስህ ምንድን ነው የምትለው? ያለሽን አንቺ አልኩሽ። እኔ ምንም ነገር የለኝም። በቃ አታልፊም ከዚህ። ምን ስለሆንኩ ነው የማላልፈው? አንቺ መታሻለሁ። እስቲ ቁሚ። እና ቆመሽ አናግሪኝ። ቆመሽ አናግሪኝ። ቆመሽ አናግሪኝ በስርዓት። ፍጠሪ ነው የምትለኝ? ያለሽ ነጭ። እኔ ምንም ነገር የለኝም አልኩ። ያለሽ ነጭ። እሺ አሁን አሳልፈኝ ልሂድበት። ፊትሽን ከማበላሸው ያለሽን ተምጭ ይሻልሽ። አሳልፈኝ ልሂድበት። በጥፊ ነው የምልሽ። አንቺ አንቺ ምንም የለኝም። አንቺ ወይ እሺ ሞባይልሽ ነጭ። ሞባይልሽ ነጭ። እንዴት ነው የለሽ? የለኝም። በቃ ከሌለ እንዴ አጠናግርሻለሁ ከፈለኩ እኮ። እሺ እንዴ ፊትሽን ነው ማበላሸው? ያማ ቆመሽ አናግሪኛ በስርዓት። ምን አንቺ እንትን ስላልሽ እስቲ ጭንቅላትሽን ነው የምለው። በዚህ ስርዓት ብዙ ይሻልሽ። አረ በፈጠረ እሺ አንቺ አንቺ እሺ እፈነክትሻለሁ በዚህ ድንጋይ። ምንም እንትን አታመጭ። አረ ምንም ነገር የለኝም አልኩ እ አንቺ ሌላ ነገር ይሄን ይሄን ታይ እስቲ እሱን ታይና አናግሪኝ። እሺ አናግሪኝ በስርዓት። አንቺ በጥፊ እንዳልሽ እስቲ ምንድነው? ለምን ትመታታለህ? ተው እስቲ አትበል። ለምንድን ነው እንትን የምትለው? እንዴት ለምን ነው የምትመታት? ሴት ያናገርኳት ሰው ትምህርት ቤት መሄድ አይችልም? አይቻልም። ነው በቃ እንደውም ፖሊስ ጋር መሄድ ነው ያለብህ። ህግ ቦታ ነው መሄድ ያለብህ። እንደውም አንተ ነው እሺ ነው ሴት ልጅ እንዲህ ለምን ትመታታለህ? እየመታት አይደል? እየመታት እያየህ አይደል? እየመታት አይደል እንዴ? እናመሰግናለን። ይዘህ ህግ ቦታ መሄድ አለባት። ጨዋታ
መልሰህ ደውል። ሄሎ ቆይ አንዴ ዜሮ ዘጠኝ ሀያ አስራ አራት አርባ ሶስት ሰባ ሶስት አዎ አዎ ሀያ አስራ አራት አርባ ሶስት አምጪ እስቲ ወሊንገር 0920 ቆይ እስቲ 0920 14 43 73 ና ዝም ብለህ እኔ አለሁ አሁን ዝም ብለህ አሻግራለሁ ማሽን የለም ነጭ ቲሸርት ነው የለበሽ? እኔ ያ አ ሀብሉ ማን ሰጠሽ? እ ሀብሉ አይሽ አንገትሽ ላይ አለ ገዝቼ እ ገዝቼ እዚህ ጋር ቀስ ብሎ ታማ እስቲ አንድ ዱላውን ያዥልኝ አንድ ያሽልሽ ነው ና ዝም ብለህ ዱላውን ተውና እኔን ተከተል ዝም ብለህ አሁን ዝም ብለህ ነው አይ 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 ሄሎ እ ስታን ጋር ይሁን ምን አልከኝ? አረ አረ ሄሎ ልክ አይደለም የሰጠው ልክ አይደለም ወይ ልክ እኮ ነው ሄሎ ሄሎ አታራኪ ለማርጋ እ እ እ እየሰማሁ ነው ሰምቻለሁ እ እ መቼ እ Ha, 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 ha,